2010ን ማቆም ቢቻል ምንኛ ጥሩ ነበር። በተለይ ያለፉት 6 ወራቶች ላለፈው 27 ዓመት የተወገዘውን ኢትዮጵያዊነት በለማ መገርሳ ቡድን በይፋ ኢትዮጵያዊነት ሱስ ነው ተብሎ በመነቃነቅ ጠቅላይ ሚኒስትር አብይ አህመድ በኢሃዲግ መሪነቱ መደመርና መከባበርን በመስበክ እንሆ 2011 ላይ እንገኛለን። በአሜሪካ ቆይታቸውም የለማ መገርሳ ቡድን አብዛኛውን ኢትዮጵያዊ ድጋፍና እምነት አግኝተዋል። የዛው ጥይት የሆነው በውጭ ሲንቀሳቀስ የነበረው ግንቦት 7 አመራር አባሎች አዲስ አበባ ሲገቡ ከፍተኛ አቀባበል ከአውሮፕላን ማረፊያ በመንገዶችና በህዝብ በተሞላው የኳስ ሜዳ የኢትዮጵያ ሰንደቅ ዓላማን በማውለብለብ ኢትዮጵያዊነት ሱስ መሆኑን ዳግመኛ ተመስክሯል። በአገራችን ዶክተር ብርሃኑ እንዳለው ትልቁ ስራ የማረጋጋት ነው የሚሆነው። የኢትዮጵያ ህዝብ ላለፉት 27 ዓመት በቅድ እንዳይደማመጥ በክልል የተወሰነ ህዝብ ነበር። ዓላማው ስልጣን ላይ ተቀመጡትን በሀብት አበልጽጎ ከሰባ በመቶ የሚሆነውን ወጣት በአገሩ ተስፋ እንዲቆርጥ አድርጓል። ለዚህ ነው አንዳርጋቸው ጽጌ ጅቦቹ ላይመለሱ ወደ ዋሻቸው ገብተዋል ሲል ህዝቡ ይደገም ይደገም ያለው። በመላው ዓለም የደረሰብንን ውርደት ለመሸሽ አንድም ቀን ኢትዮጵያዊ አይደለንም ሳይሉ በውጭ ያሉ ኢትዮጵያውያን የኢትዮጵያን ሰንደቅ ዓላማ በማውለብለብ ኢትዮጵያውያን ላይ የተፈጸመውን ግፍ በተለይ በአረብ አገሮች ኤምባሲዎች ደጃፍ በማጋለጥ ያደረጉት ትግል ዛሬ እነዚህ ሀገራት ከኢትዮጵያውያን ጋር መጣላት ከፈጣሪ መጣላት መሆኑን እንዲገነዘቡ አድርጓል። አሁን የኢትዮጵያ መጪው ረጅም ጉዞ የቅርብ ስራው ዶክተር ብርሃኑ እንዳለው ማረጋጋት፣ መከባበርን ይዞ ከጨዋው የኢትዮጵያ ህዝብ ጋር መወያየትና ህዝቡ ወኪሎቹን በነፃ እንዲመርጥ እንዲችል ተቋማትን ለመፍጠር ከአብይ አስተዳደር ጋር በጋራ መስራት መሆን ይኖርበታል። በነፃነት መደመር ጊዜ በ1997 በወያኔ ኢህአዴግ በግፍ ለተገደሉ 200 በላይ ዜጎች የዛሬ 6 ዓመት ድምጻችን ይሰማ የኢትዮጵያ እስልምና እምነት የጀመሩት እንቅስቃሴ የተከፈለው መስዋዕትነት፣ በአዲስ አበባ ዙሪያ መሬት ነጠቃን በመቃወም የቄሮ እንቅስቃሴ፣ በባህር ዳር ወሎ የተነሳው የማንነት ትግልና መስዋዕትነት ወደ ዘመነ አብይ እንድንሻገር ማድረጉ አያጠራጥርም። 2011 ላይ ቆመን ያለፈው ዓመት ያበረከተልንን ደግ ደጉን በማብዛት እየደመርን ክፉን በመቀነስ አዲሱን ዘመን እየመከባበር እናድርገው። መልካም 2011።